የዩክሬን ጦርነት የሩሲያን ጎረቤቶች በተለይ ታላቅ የነግበኔ ስጋት ላይ ሲጥላቸው ለመሸሸጊያነት የሰሜን ጦር ቃል ኪዳን ድርጅት ኔቶን በዋነኛነት መምረጣቸው ደግሞ ሩሲያንና ቱርክን ማስከፋቱ አልቀረም ፊንላንድና ስዊድን ከኔቶ ለመቀላቀል ማመልከቻ ሲያስገቡ ተቃውሞ ለማሰማት ቱርክን የቀድማት አልነበረም ቱርክ በአሸባሪነት የፈረጀቻቸው የኩርድስታን ሰራተኞች ፓርቲ ፒኬኬን ጨምሮ አማጺ ቡድኖች በስዊድንና ፊንላንድ ይደገፋሉ ነው የተቃውሞ መነሻ በዚህ ሁኔታም ሀገሮቹ የኔቶ አባል ከሆኑ ደግሞ የአማጽያኑ እንቅስቃሴ የበለጠ ይጠናከራል የሚል ስጋት አላት ቱርክ እናም ሀገሮቹ የቱርክ አማጺ ቡድኖችን ከመደገፍና መጠለያ ከመስጠት እንዲቆጠቡ የአንካራ መንግሥት ሲጠይቅ ቆይቷል የኔቶ አባል ከሆነች ሰባ ዓመታት ያስቆጠረችው ቱርክ እነ ስዊድን አንካራ በሽብርተኝነት የምትፈልጋቸውን የአማጺ ቡድኖች አባላት አጋልጠው እንዲሰጡ ትፈልጋለች እንዲያም ሲል ቱርክ የምታካሄደውን የጸረ ሽብር ዘመቻ ሀገሮቹ እንዲደግፉና የጦር መሣሪያ ማዕቀብ እንዲያነሱ እናም ስዊድንም ሆነች ፊንላንድ የኩርድ አማጽያን ዋነኛ አባላትን አሳልፈው ካልሰጡና ወደ ቱርክ አቋርጠው የነበሩትን የጦር መሣሪያ ማዕቀብ ካላነሱ የቱርክ ተቃዋሚነት ተጠናክሮ ይቀጥላል ነው ያለችው አንካራ የቱርክ አማጺ ቡድኖች ከ40 ዓመት በላይ አንድ የያዝ ሌላ ጊዜ ደግሞ ለቀቅ በማድረግ መንግሥትን ሲወጉ ቆይተዋል ዋነኛ ይዞታቸውም ደቡብ ምሥራቅ ቱርክና ሰሜናዊ ኢራቅ ነበሩ የኩርዲስታን አማጺ ቡድን ከቱርክ ባለፈ አሜሪካ ካናዳ አውስትራሊያና የአውሮፓ ህብረት ጭምር በአሸባሪነት ፈርጀውታል ስዊድንም ብትሆን እንደ ኤሮፓያኖቹ አጣጠር በ1984 ፒኬኬን በአሸባሪነት ከፈረጁ ሀገሮች መካከል አንዷ ስለ ይነገራል ያም ሆኖ ግን የቱርክ ፕሬዚዳንት ራሲብ ጣይብ ኤርዶጋን ስዊድን የፒኬኬ አባላትን ትረዳለች መጠለያም ትሰጣለች ሲሉ ደጋግመው ወቅሰዋል ስዊድን ውንጀላውን ባትቀበልም የረዳሁት ፒኬኬ ውስጥ ያልተካተተውን ቡድን ነው ብትልም ዝርዝሩ ብዙም ግልጽ አልነበረም ይላሉ የተለያዩ ዘገቦች። እንደ ኤሮፓያኖቹ አጣጠር ከ1984 ወዲህ በፒኬኬ በቱርክ መንግሥት መካከል በተካሄደ ውጊያም እስከ 400 ሰዎች መገደላቸው ይነገራል ፊንላንድ በበኩሏም እንደ ስዊድን ባይሆን አነስተኛ ኩርዶችን እንደያዘች ሲጠቀስ የውጭ ፖሊሲዋ ግን ከስቶክሆልም አይለይም ፒኬኬን በአሸባሪነት ስትፈርጅ እንደ ስዊድንና አውሮፓ ሀገሮች ለቱርክ የጦር መሳሪያ ሽያጭ በ2019 አቁማለች ብሏል ሮይተርስ የቱርክ ጦር ኃይል ሶሪያ ውስጥ በኩርድ አባላት ላይ ወሰደ በተባለው ወታደራዊ እርምጃ ሳቢያ አሁን አንካራ በፊንላንድና ስዊድን የኔቶ አባልነት ጥያቄ ላይ ያነሳችው የጸጥታ ስጋት ተገቢነት ያለው ነው ብለዋል የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ዋና ጸሐፊው በፊንላንድ ጉብኝት ባደረጉበት ወቅት በሰጡት መግለጫ የቱርክ ስጋት ፍታዊ ነው የሽብርተኝነት የጦር መሳሪያ ጉዳይ በመሆኑ ትኩረት ሊሰጠው ይገባል ዋና ጸሐፊው እንዳሉት ቱርክ በጥቁር ባህር ካላት ስልታዊ አቀማመጧ የተነሳ የኔቶ ቁልፍ አጋር መሆኗን የሚናገሩት ዋና ጸሐፊው ውዝግቡን በውይይት መፍታት እንደሚያስፈልግ ገልጸዋል በጉዳዩ ላይ ሀገሮቹ ሕጋቸውን እንዲፈትሹ እርቅ ፈጥረው ከስምምነት እንዲደርሱ